تسأليوال حسابن بتكتوا أكبر بالله شاء الله عندنا شماغ اللي وش بتونو روج أهن جرش الله يملاون بكر بوجار سالوية أنا بنبرة وات أتوي سلهونا شو كفي تا شو روجا الله يملاون كفي تروج أيالله صدمو أيدك من بسفورت هجنة وقتو بينور نيم يال رفتي ميالك روجان غير قواس سلاسة دقيقة ما الله يهونة وهمي تطبت ما نمي بالو الله يهونة بريك بلو يهونة جي روت بلو وها تتو زيلي وها في السومي ما تباتم الله جي كذا هيقاوي سلاسة الله جو يغر ما چول دمو كياري الله بدك كميلاي يالك إياري ميالك يالتك إياري يميالك كإسبورت زروج روجانو ست دكم تكتو ميقبا تكتو ميقبا نا يانتن دلي ميسكت اللي يللو يجمري سو باند تنفاش ميشار سبت يالك أي بدكام بيشاسو ميوت عبت سفورت نوسو سلزي لزي نوزي مراب كواسي الهنو غير كواسي الهنو روج أجنن لما فزم وينم لما جرس كفيتا أجنيا اللون روج أجنن لما جرس لما فزم مهوني اللبن إزيلا يتزعفو مهوني اللبن من دنو عندنيا بمياك أومن نگر عالم ياس روج أجن بميزن اندان روت بميادر جن نگر عالم ياس عالم ياس يميزن من دنو يسدكن روجا يميز اندان فتن اندان روت يميزر من دنو السيبة تسقافو ستاي حتياتنو حتياتنو حتيات دمو تبابرو يميسرانا قرنو بمهابر ميسرانو سلزينو يكبال يكبال سلزي يمي كبالن هتقات أصوك قدن الان روج أجن لما جرس من دنو موقد يالبت شكم روج أجن نمياد دناكف أكمي مياساتا من دنو إن أكمي مياساتا سفلق من قتلاي ماسكو مي ميجلو سفلق تلفو متعالي ميجلو هتيات أسوأ قدن لال لمن السو كروجا عند أسوأ قدن كروجا فيت السون ما سوكت هتيات بباهرو بادو إجونا دلم هاتيات بادو إجونا دلم هاتيات سيتوتا اللو هاتيات كبجا اللو يا هاتيات كبجا جن لسر كروجا انكفاتم يوت مدلا انجرا موتنو اندمي بالو يا هاتيات كبجا موتنو انكفاتم نو يسوّجن حيوت يسدكن روجا ككريستوس يتكبلنا روجا اندان فسم حتيات
አቅም ያሳጣል። አቅም የሌለው ሯጭ ደግሞ በከበበ ተመልካች መሐከል ነው ድካሙን የሚገልጥ። ተመልካቾች አሉ ደግሞ እነዚህን በሚያሄዱ የሚባሉ በብዙ መከራ ሮጦ የጨረሱ ጀግኖች። ግን አሁን ደግሞ አዲሱን ሯጭ የሚመለከቱ ብዙ ምስክሮች ባሉበት ስለሆነ አቅም በሚያሳጣ ነገር የተያዘ ሰው አቅም ያለውን ሩጫ መሮጥ አይችልም። መጀመሪያ እዚህ ግብዣዎች አሉ። ግብዣ የተሳሳተ ግብዣ የጀመረው በኤደን ገነት ነው። ሰይጣን በራሱ ቀጥታ መስራት ስለማይችል ከእባብ ጋር ሼር ይሰራ ነበር። እባብ ደግሞ በምድር ካሉ አራዊቶች ሁሉ ተንኮለኛ ነበር። ተንኮለኛው ግን ለነ አዳም ቤት ደግሞ መልእክተኛ ሆኖ መጣ። እዛ ግቢ እስኪገባ ድረስ ተንኮለኛ እባብ ነበር። እዛ ግቢ ግን ንጹህ መልእክተኛ ሆኖ መጣ። መጥቶ ጋበዛቸው። በአስር ሳንቲም ፌስታል አንድ ፍሬ ሙዝ ያለያዘ ሰይጣን ያለውን ገልብጦ ነው የጋበዘው። ከዚህ ቤት የሚበላ ነገር ምናምን ብሎ ጠየቀ። ስለ ኑሮ ጠየቃቸው። አሪፍ ነው ምናምን ምላሽ ተሰጠው። ስለሚበላ ምናምን አለ። ሁሉ ይበላል አንድ የተከለከለ አለ አለች። እሱን ነው የጋበዛት። ይሄን ነው እንጂ መብላት አለ። ትሞታላችሁ ተብለን እኮ ነው በማስጠንቀቂያ ያለ እኮ ነው ይሄ አለ። እግዚአብሔር ዋሽቶ ነው። ይልቅስ ከዚህ በበላችሁ ጊዜ የሚሆነው ነገር እነግራችኋለሁ፣ መልእክት አለኝ አለ። ለዚህ ቤት ነው የተላኩት አለ። መልእክት አለኝ። እንግዲህ ከድሮ ጀምሮ ነው ለካሳው ይሄ መልእክት አለ ምናምን ይወጣል። ከዛ አንደኛው አትሞቱ ማለት አትሞቱ ማለት ሰው ደግሞ አትሞቱንም ሲሰማ አመን ይላል። ደግነቱን ሰሞ ደግሞ ሰው በባህሩ ይሞታል። እውነት ሰው ማክሰኞ አትሞትም የተባለ ሰው አርብ ይሞታል እንጂ መልእክቱ አትሞቱ ነው፣ ግብዣ ነው ብሎ። ከዛስ አትሞቱ፣ አንደኛ መብላት፣ ሁለተኛ አለመሞት። የመጀመሪያው መልእክት አትብሉ፣ ለምን? ስለምትሞቱ። እኛው ብሉ፣ ስለማትሞቱ። ደስ የሚለው እንግዲህ ብሉና አትሞቱ ይሻላል። እነዚህ ርካሽ ግብዣዎች ለታላቅ ሩጫ ጠላቶች ናቸው። ሰዎች በሉ። በሚገርም ሁኔታ ከበሉ በኋላ ካማረ ቦታ ከመስመር ወጡ ጫካ ውስጥ ገቡ። የመጀመሪያ ተፈናቃይ እና የመጀመሪያ የተፈናቃይ አልባሳት ድጋፍ የተሰጠበት እዛ ቤት ነው። እየሰማችሁ ነው? እሱን ወመት የመጀመሪያ ተፈናቃይ እና ቀጥሎስ የተፈናቃይ አልባሳት ድጋፍ የተደረገበት ያፈናቀላቸው ጎርፍ አይደለም፣ ጦርነት አይደለም፣ ወረሽኝ አይደለም፣ ድርቅ አይደለም፣ የተጣመመ ትምህርት ነው። በማር የተለወሰ መርዝ ነው ያፈናቀላቸው።
አወጣቸው እግዚአብሔር ደግሞ በቅጣት ነገር አቀማለው ምረቱ ብዙ ነው የሚለውን ዘመርን እንጂ ቁጣው ምንም የቁጣ ችግር የለውም አይጠቀምም እንጂ በምረቱ ባለ ጠጋ ነው ስለተባለ በቁጣ ደሃ ነው አይባል እግዚአብሔር ሁሉ በሁሉ ነው ስለዚህ ሁለት ሰውን ከኤደን ገነት ካወጣ በኋላ እኔ እንዴት ኖራለሁ አላለም ኤደን ገነትን ለጥበቃ ፈቅዶ ማንንም እንዳይገባል ቤቱ ባዶ ይሆናል እንጂ ከነሱ ጋር አልቀጥልም አለ ርካሽ ግብዣ ከዋና መስመር ሊያወጣን ብቻ ይቀርባል ግን ወደ ዋና መስመር አያመጣን ስለዚህ ሩጫችን ለመፈጸም ክርካሽ ግብዣ ከኃጢአት ግብዣ ኃጢአት እንዳይዘን ኃጢአት ቤተሰብ ነው የራሱ ቤተሰብ አለው ያዕቆብ ይናገራል 1:15 ምኞት ጸንሳ ኃጢአትን ትወልዳለች ኃጢአትም ደግሞ ለጋብቻ ደርሳ ሷም ደግሞ ጸንሳ ሞትን ትወልዳለች ቤተሰብ ናቸው ስለዚህ ቀላል ቤተሰብ አይደሉም ተጣልቶ ማያውቁ አጣልቶ ግን የሚያውቁ ተገዳድሎ ማያውቁ ግን አገዳድሎ የሚያውቁ ቤተሰብ ናቸው ስለዚህ ለትርፋቸው ሲፈልጉ ይጋብዛሉ አበሰሎም አመኖንን ጋብዞ ነው በግብዣ ቀን ነው የገደለው ኃጢአት ግብዣ አለው እጁ ባዶ አይደለም ዛሬ ዛሬ ያለው ከቁጥጥር የወጣ የገንዘብ ፍላጎት በአቋራጭ የመክበር ፍላጎት ካለ በእውነት ሰይጣን ገንዘብ ቢሰጥ ሰው በሁለት እጁ ተቀብሎ እጁን ስሞ ነው የሚሰናበተው ቤተ ክርስቲያን ጭምር ከዚህ ቀንበር ስር እየገባች ስለዚህ ሩጫችን ለርካሽ ግብዣ እንዳይሰጥ ኢየሱስንም ጋበዘ አንድ ቀን ዳብሎስ አንድ ቀን ማዶ ተሻግሮ አዲስ ክዳን ላይ ወይ ፕሮግራም አይቀይርም ቀጥታ ያችሁን ይዞ መጣ ኢየሱስ ጦሞ ጸልዮ ሲመጣ ዳብሎስ አገኘው ደክማ ለሪቦሃል ግን እኮ ትችላለህ እኮ ሁሉን ስትችል ነው በእጅ ያለውን ድንጋይ ዳቦ ማድረግ እኮ ትችላለህ እንጀራ ማድረግ ትችላለህ አለ ኢየሱስ ማድረግ ይቻላል ግን ማን አድርግ ብሎኝ ነው ማረገው አለና ሰው አለ ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም አለ ማዶ ላይ ዘፍጥረት ላይ አዳምን የጣለበትን ፈተና ሳይቀይር ይዞ መጣ ኢየሱስ ግን አዳም አይደለም የመጀመሪያው አዳም አይደለም ዛሬማ አስተፋለሁ አለ አለቅም አለ ያዘው ይገርማቸዋል መልአክ ገላገለው ይላል መጽሐፍ ቅዱስ ፈተናው ሲያልቅበት ኢየሱስ ለካ ከዛ በላይ ሊጎዳው ነው
بقى ملاك تو بقى تو سلازي حطيات بشتا هونو ايمطام ماطات هونو ايمطام كساره هونو ايمطام ጥቅም መስሎ ሊመጣ ይችላል ፍቅር መስሎ ሊመጣ ይችላል ቢሄር ቋንቋ መስሎ ሊመጣ ይችላል የተሻለ እድል መስሎ ሊመጣ ይችላል መልኩ ብዙ ነው ምን ቃወመው ጠቆሮ ሲመጣ ብቻ ከሆነ ተበላን ማለት ነው ለምን መጥቆር ሳይዋጣው ሲቀር ወደ አልባሳት መቀየር ደርሷል ለምን የብርሃን መልአክ መስሎ ነው የሚገለጠው ግን የብርሃን መልአክ አይደለም ለስራ ጉዳይ ግን የብርሃን መልአክ ይመስላል አንደኛው በሚያስቆመን ነገር አለመያዝ የሚከብደንን ማስወገድ ይሄ ከሆነ ደግሞ ባዶ እጃችን ነው የምንሮጠው ወይ ለምለው ኃጢአትን እንጂ ምን ጥለው ወንጌልን አንጥልም ወንጌልን ተሸክመን ኃጢአትን ጥለን ነው ወንጌልን እንዳንሰራ ቅድም ወገኖቻችን እንደገለጡ በኃይል እንዳንገለጥ ሚዘን ምንድነው በዚህ በነጻነት ዘመን ተተኩሳ ያልሄደች ቤተክርስቲያን መቼ ልትሄድ ነው እንደ መጽሐፍ ቅዱስ ግን ነጻነት ዘመን ለካይ ተኩስም ጫካኞች የሚገለጡት በመከራ ጊዜ ነው አሁን በደርዘን ነው የተገለጠ ነው ያልተገለጠ የለም በእውነት ሰው እኮ ስራ ለቆ ወደዚህ እየገባ ነው እውነት እኮ ነው 90 አመት ሽማግሌ ከዚህ በኋላ ያለኝን ጊዜ ሁሉ ለጌታዬ እሰጣለሁ ይላል እንደው እንደሰው ሲንት ይቀራዋል እውነት እኮ ሌላ ቦታ 90 የጨረሰ ሌላ ቦታ ቆን 90 የጨረሰው አንድ አባት መጻጉ ድስት ትምህርት ቤት መጡ እድሜያቸው ከ80 ከፍ ብሏል መንግስት በክብር ካሰናበታቸው 20 ምናምን አመታቸው መጻፍ ቅዱስ ይማራሉዋል ከዛ እሺ አላማቹ ምንድነው ለምን አላማ ነው ከዚህ በኋላ የቀረኝን ዘመን በሙሉዋል ዳገት ቁልቁለቱ ለጌታዬ ይሰዋሉዋል አባ በዚህ ገንዘብ ሩቅ መሄድ የሚችል አንድ ወጣት ቢያስተምሩ ና ወደ ጸሎት ቡድኑ ቢቀላቀሉ ምን ሰው ዛሬ እኮ ሚያሰራ ሳይሆን ሚያስበላ ሆነ እኮ ፍልዱ እኮ ሸክም ያለበት ፍልድ መሆኑ ቀርቶ ምግብ ያለበት ፍልድ ነው ከዚህ የተነሳ ነው ድሩዬ ሁሉ የሚያገለግለው እየሰማችሁ ነው ድብን ያለ ድሩዬ ሁሉ የሚያገለግለው እዚህ ቤታችን መታችሁ እንዳታዝኑብኝ ፈርቼ እናገራለሁ እንጂ እየፈራውም ቢሆን የድሩዬ ደጋፊ እዚህ ይጠፋል ብዬ አላምንም ሁለተኛ ሁለተኛ እውነቴን ነው የምለው ምን ችግር አለ ይጠፋል ብዬ አላምንም ባይደገፍ ድሩዬ እስካሁን ሊቋቋመን ባልቻለ ነበር እንትን በአማርኛ ይቸግረኛል በሁለተኛ ግን ይቀናልኝ እሶይ ባይና ካይሶይ ኦናከታ ቦከስ ግዳ እሱን የሰማችሁ ሰዎች በአማርኛ ለተቀሩቱ አድርሱ ሁለተኛ
رجاجنن لما جرس ور لما فسم من دنو مهوني اللبن كدمو روتو بدلات انا كاكون راسنا فسامون يلي يلتن سميوت تقلتن يسوس كريستوسن تملكتن مروت هلو سون تملكتن مروت نونجي قرب غزي جمرون جماري تملكتن انروت جماري فريش يلم قرب غزي يغبا كمنجد بمولا ماكينا يغبا بمكرا غزي يروت بران كبرى بوحالا ايرين ايتو يروت مثالياچنن كريستوس هلو يوم سيقرس بمسقل لا يقرسو يالتچبچبلتن هلو يالتچبچبلتن بزو مورال يالتسطلتن وها يالتقابللتن مرارا ومطاطه يتقابللت شو يتغونغونلتن چكنو روطو كريستوسن يكزيابر اللج فرق أداجون عندنا السون تملكتن نو انجي ما ننم سفر رواج جمارين عجاكارين ايتن يتمن درسم كريستوس بك اجم روچ اتسا كالت السونو اباتو چاچن اللو دقمو كريستوس تقبلو بحير روطو يتوطو ما نافر باچو ما نافر باچو جن يزارن روچا يايو يالو ماكينا ودقنا اهيا ساق يالو هون اي منجد يطلالال هيا كونو تنادو سنت غرانغور ني هجي نوره اي منجد يطلالال أنا أقول لك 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 أنا بونتي اغل غاوچ فوق راسو بقى يهونه نغر نو يالو يالو لك نو يالو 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 لك نو جمركو عقم يالو لبا يتاثرمكو هونت ولاي تانكا بني ولقا كسيدا كايسو يتانغلس جيد سنتوت سوكو كريستوسين مايتتتو لاغلغاي انكون يميسطو بوتا كلبسو يزو كمتو ماكينا بك كميورو كوشاتو يتنسى يغزفه وش سيناغر اونتهنيا شيمكك بلو عنداندو بيته تو ايني اغلغلوت قوي مندنو قوي ني ما اغلغلو غيتا عندنياو غيتا ادلم انتنا بقرب غزي نتقو بال انتنا ادركو روچا حلو يتساساته يهونه سو كوان نو مسمر ليلا نيجي تملكته لملكته ميجبا كريستوس كفي تاجن يالله يالچرسن يتملكتن ما نچرسن دان هون يسوس جن يغطمو فتنوچن مكراوچن كله تتقمو نيروطو انزل كله تتقم كيسن تتقم دبدبان تتقم
የደረሰበትን መከራ ሁሉ ግርፋትን ተጠቅሞ ጨረሰ። እሱ ታላቅ ዋጋ ከፍሎ ነው የሮጠው። አሁን ግን ዋጋ ተከፍሎ ነው የሚሮጠው። ሶስተኛ ደህና ናችሁ? ሶስተኛ አይዟችሁ በእውነት አረ ያውም በአንድ በአመት አንድ ጊዜ ያውም የአገር አቀፍ ወጣቶች እንቅልፍ ከበደው እንጂ ሚተኛው ሸክም ከበደው አይተኛም። አመን ለማለት ሞክሩ። ሌላው ሶስተኛው በመስቀል ይላል ታግሶ ነውርንም ንቆይላል። ነውርን ንቆ ሩጫችን ለመጨረስ መናቅ ያለበትን ነውር መናቅ። መናቅ ያለበት ነገር ለምን ነው የማይናቀው? ድኑ የማይናቀው ሞተ እንደው እንምንቀው። አቅም ባለን ጊዜ ካልናቀን መቼ ነው ምንንቀው? በዚህ ጊዜ ናቁ። ደሞ ለወጣቶች መልእክት አድርሱ። ሌላ መጽሐፍ ቅዱስ አይታተምላቸው በዚህ እንድትተዳደሩ ይነገራቸው። ለ18 ዓመት ምለወጥ መጽሐፍ የለም። 18 19 የሆነ 20 30 የሆነ ይሄዳል እንጂ በየግሩፍ አይታተም። አሜን። የተቆጣ ሰው አሜን። እሺ ኢየሱስ በደጋፊም ሆነ በተቃዋሚ ታጅቦ አይደለም። ደጋፊም አቋረጠ ተቃዋሚ ቀጠለ። ነገር ግን ንቆ ተቃዋሚ ንቆ ሩጫውን ግን ባለመተው ኢብን ደጋፊዎች እንኳን ሲቀንሱ ደጋፊ የለኝም ሳይል ተቃዋሚው ሲበረቱበት ተቃዋሚ በርትቷልና አቋርጣለሁ ሳይል ነውር ንቆ መናቅ ያለበት ነውር ንቆ ሩጫችን ለመጨረስ ነውርን መናቅ። እሱ አይደለም ነውርን ደሞ ነውርን ክርስቶስ ናቀ። አባቶቻችን ግን መኖርን ናቁ። መኖርን ናቁ። 11:35ን ተመልከቱ። ዕብራውያን 11:35 መኖርን እንደናቁ ነው የሚናገረው። ቆይ 35 የባዕድ ጭፍሮችን አባረሩ። ሴቶች ሙታጃናቸውን በትንሳኤ ተቀበሉ። ሌሎች መዳንን ሳይቀበሉ የሚበልጠውን ትንሳኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎች ምብዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወይኒ ተፈተኑ። በድንጋይ ተወግሮ ሞቱ። ተፈተኑ በመጋዝ ተሰነጠቁ። መኖር አስጠላቸው። ክርስቶስ ነውርን ናቀ። አባቶች ግን መኖርን ናቁ። ጨርሻለሁ። አራተኛ መሮጥ ያለብን በእውነተኛ ህይወት ነው። የድራማው ሩጫ አይቻልም። መስመሰል አይደለም። ክርስቶስ በእውነት በመስቀል ላይ ተገልጦ ነው የጨረሰው እንጂ በመስመሰል አልጨረሰም። መገደል መጋደል ያለብን ነገር መጋደል፣ መታሰር ያለብን ነገር መታሰር፣ መኖር ያለብን ነገር መኖር። የተያዝንበት ሩጫ ከመኖር በላይ ነው። ከመከራ